እንደምን ቆያችሁ በስደት መኖር የሐዋርያው የቅዱስ ጳውሎስ መልእክት ለቆሮንቶስ ሰዎች ሁለተኛ ቆሮንቶስ ምራፍ አምስት ቁጥር ስምንት ላይ ይቃል ይገኛል ወደ ላይ ከፍለን ቁጥር አንድም ጀምር ቁጥር አንድ ጀምረን ብናነበው እንዲላል ድንኳን የሆነው አለ ድንኳን የሆነው ሰውነታችን ቢፈርስ እንኳ አለ ይሄ ድንኳን የሆነው ስጋችን ድንኳን የሆነው ስጋችን መሬታዊ ስጋችን ቢፈርስ እንኳ አለ በሰማይ እጅ ያልተሰራ የሰዋይን ያላየው እንሆ የማይጠልቅ ፀሐይ የማይጠፋ መብራት ዘራለም በቅዱሳን ላይ የሚያበራ የብርሃን ድንኳን ይጠብቀናል ይህ ስጋችን ቢፈርስ ስጋን የሚገሉትን አትፍርናል መጽሐፍ ቅዱስ ወንጌላዊ ማቴዎስ በወንጌል መንግስት እንደጻፈው በማቴዎስ ወንጌል ምራፍ 10 ቁጥር 28 ላይ ስጋን የሚገሉትን ሰዎች ይገሉናል ይደበድቡናል ብላችሁ አትፍሩ ነፍስን ገሎ በገሃነም የሚቀጣውን እግዚአብሔርን ፍሩት መፍራት እግዚአብሔርን ነው እናንተ ደግሞ እግዚአብሔርን ከምንም አሁን አላችሁ በምንም አትዋሹ ትዝ ሲላችሁ አለ ትዝም አይላችሁ አንድ ነገር ብልጭ ባለ ቁጥር ዛ ሰማዩን ብልጭ ሲል ሌለ ነቀደስ አለ ከዛ በኋላ ሌላ የተስፋፋ ፍርት ቀዳሚ ያህል የጠበፈሪያ እግዚአብሔር የጥበብ መጀመሪያው እግዚአብሔርን መፍራት ነው የሃይማኖት መጀመሪያው እግዚአብሔርን መፍራት ነው መዝሙር 110 ቁጥር 10 ላይ መጽሐፈ ምሳሌ ምራፋን ቁጥር ሰባት ላይ የጥበብን መጀመሪያው እግዚአብሔር መፍራት ነው ልጆች ሆይኑ ስሙኝ እግዚአብሔርን መፍራት ላስተምራችሁ ይላል መዝሙር 33 ከቁጥር 11 ላይ ልጆች ሆይኑ ስሙኝ ቅረቡ እግዚአብሔርን መፍራት ላስተምራችሁ በስደት መኖር ላሉ ሁለተኛ ቆሮንቶስ ምራፍ አምስት ቁጥር ስምንት ላይ እንዲህ አለ ቅዱስ ጳውሎስ ታዲያ እነ ይላልና ከስጋ አው ከጌታ ተለይተን ከጌታ ተለይተን ከመድሃኒ ዓለም ተለይተን በስጋ ስናድር ይላል እንደ ኤሳው ሆዴ ሙላ ደረቴ ቅላ እያለ የሚኖረውን ማለት ነው ከጌታ ተለይተን በስጋ ስናድር ማለት ስጋዊ ነገር ሁልጊዜ ለመበል ሁልጊዜ መሳሳት መጎምጀት ሁልጊዜ ስለ ስጋ ማሰብ ከጌታ ተለይተን በስጋ ስናድር አለ ቅዱስ ጳውሎስ ያን ጊዜ ስደተኛ ነን ከጌታ የተለየ ሰው ስደተኛ ነው ስደት አገር መልቀቅ ብቻ አይደለም ስደት ቤትን ጥሎ መሄድ ብቻ አይደለም አሁን እኔ ተሰድጄ ስድስት ወር ተለይቻችሁ ነበር ስደት የሚባለው ከጌታ ሲለይ ነው የኔ ስደት ግን እግዚአብሔርን ፈለጋ ነው የኔ ስደት ግን በደረሰብኝ ወቅታዊ ችግር የተሻለ ቦታ በመፈለግ ይህንን በሽታ ወይም ውሰደኝ ወይም አደነኝ ብዬ ምረት ለማግኘት ራሴን ለየት ተርጀ እንጂ ስደት የሚባል ሰው ከእግዚአብሔር ሲለይ ብቻ ነው እንጂ የተወለደበትን ሀገር ለቆ አንድ ሺህ ኪሎ ሜትር ሁለት ሺህ ከዛም በላይ ቤሄድ ስደት ይሄ ስጋዊ ስደት ነው ወይ ተመልሶ ይመጣል ወይም ደግሞ የሰው ሀገሩ ምግባሩ በሄደበት ሁሉም ሀገር ነው መች ሰው ግን ስደት የሚያሰኘው ተሰደደ ስደተኛ ነው የሚያሰኘው ሰው ከእግዚአብሔር ሲለይ ብቻ ነው ሰው ሃይማኖቱ ሲክድ ብቻ ነው ሰው ህግን ሲተላለፍ ብቻ ነው ገብቶ ህል ሀገር በስደት መኖር እንዲህ ማለ ቅዱስ ጳውሎስ እንደገና ከስጋ ተለይተን እንብላ እንጠጣ እንልበስ የሚለውን ይሄ ብልጭልጭ ነገር ጣላርገን ወደ ጌታ ወደ ቤተ ህግን ወደ መጠበቅ ካህናትን ወደ ማክበር ሽማግሎችን ወደ ማገልገል እናት አባትን አባቴ አባይ ብለን ወደ መውደድ ህግን ወደ መጠበቅ ስንመለስ ያን ጊዜ ስደተኛ አይደለንም ያን ጊዜ እግዚአብሔር ከኛ ጋር ነው ሰው ስደተኛ የሚያሰኘው ከእግዚአብሔር ሲለይ ነው በስደት መኖር ርሳችን ነው እንደምን ቆያችሁ እንደምን ቆያችሁ አሁንም የታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ የተወለደ በቤተልሔም ነው ይታያችሁ ቤተ አይደለም የተወለደ በልፌ በአዳራሽ አይደለም የተወለደ እኛ እንኳን አሁን ምንም ዳ ጎጆን የተወለድ ነው አደለም ያን ጊዜ ቆርቆሮ የለም ሳር ቤትን የተወለድ ቆርቆሮ ይሄ ወጣት ቆርቆሮ ቤትን የተወለደ እኛ ስንወለድ ሳር ቤትን የተወለድ ነው የታችን መድኃኒታችን ኢየሱስ ክርስቶስ የተወለደ ደግሞ በዋሻ በግርግም በበረትን የተወለደ በማቲዎስ ወንጌል ምራፍ ሁለት ቁጥር ሶስት አራት ላይ ወንጌላዊ ሉቃስ በወንጌለ መንግስት እንደጻፈው በሉቃስ ወንጌል ምራፍ ሁለት ከቁጥር ስምንት ዘጠኝ አስር ላይ ያብራራላቸኋል ይህን እንዳልዘረዘ ጊዜ አጥርብኛል እና በረትን የተወለደ ቤተ መንግስት አልሄደም ቤተ ግነቱ አልሄደም ካህናትን ወይም ሊቃነ ካህናትን አላስቸገረም የቤተ መንግስቱን ሄሮድስ እነ ጲላጦስ ላላስቸገርም በመወለዱ ግን ሄሮርስ መወለዱን ሰማና ተጨነቀ ይላል ለምን ተወለደ ተጨነቅ ገና ጨነቀው ኢየሩሳሌም ሁሉ ታወከች ጌታ በመወለዱ መደሰስ ሲገባቸው አለመታደል ነው መልካም ስራ ማይወዱ እንግዲህ ከዛ በኋላ ሰባሰገል ከምስራቅ ኮከብ እየመራቸው ሀገሪቱን ከተማዋን አቋርጠው ሲሄዱ የት መጣችሁ የትስ የሄዳችሁ ነው አለና እና ሄሮርስ ጠየቃቸው ሰባሰገልም እነሆ የአይሁድ ንጉሥ ተወልዷል ኮከብ እየመራን ወደ ሱ ነው ምንሄድ አሉት ደነገጠ የበለጠ ተጨነቀ ንጉሥ ተወለደ ሲባል በእኔ ላይ ነው ይህ ችግሩ በራሳ ለመተማመን በራሱ መተማመን ማን ይነካኛ በቃ አሁን የምንሰራው መልካም ነው ብንኖር ለእግዚአብሔር ብንሞት ለእግዚአብሔር ታምኖ መኖር ነው የሚያስፈልግ ብትት ብትት ብርግግ ብርግግ እንደ እንግዳ ደሩ ሄሮር ስለደገጠ ንጉስ ተወለደ ሲባል በሉ አለ ስልት ቀየሰ አይታችሁት ስትመለሱ ሰግዳች ለስትመለሱ እኔ እንድሰግድለት? ቦታውነን አይታችሁ እንድትነግሩ ስትመለሱ በእኔ ለፉ አለን ደና ሰው ሊገለው እኮ ነው ጌታ ካለ ጊዜው የሚገለው መስሎት አሁን ሰባሰገል ኮከብ እየመራቸው ወደ ቤተልሔም ገሰገሱ ያም ኮከብ ቤተልሔም ላይ ሲደርስ ጌታ ከተወለደበት ሲደርስ ባለበት ቆጣ ሰባሰገልም ወደ ዋሻው ገብተው ህፃኑን መድኃን ያለም ኢየሱስ ክርስቶስን እናቱን ድንግል ማርያምንና ዮሴፍን ሰሮሜን አያቸው ሳጥናቸውን ከፍተው ወርቅ ጣን ክርቤ አቀረቡና መሬት ላይ ወድቀው ሰግደው ሄሮድስ ወደ አላቸው ቦታ ተመልሰው ወደ ሄሮድስ እንዳይሄዱ የእግዚአብሔር መልአክ በህልም ታያቸው ያ እኩ ሄሮድስ ህፃኑን ሊገለው ነውና ስትመለሱ በእኔ ተመለሱ ያለ መንገድ ቀይራችሁ ሄደዋል ና የእግዚአብሔር መልአክ መንገድ ቀይረው እንዲሄዱ አደረጋቸው አይሁል አገር ሄድሽ ታዲያ ሰባሰገል ከሄዱ በኋላ እንደዘበቱበት ቀጠሮ እንዳፈረሱበት ቃል የገቡት እንደተላለፉበት አሰበና ተበሳጨ ስልጣን ስላለው ምን አለ እንዲህ አለ ልቃለ ካህናት እንደሞ ሰበሰባቸው መጽሐፍ አዋቂዎችን ሰበሰባቸው ይህ ህፃን ቤት ቦታ ነው ይወለዳል የተባለ ነቢያት የተናገሩትን ምርምራችሁ ንገሩኛ ሰበሰባቸው ከነቢያት ከተጻፈዋ አንብብ እና ቦታ እንደሚወለድ የትኛው ሰፈር አካባቢ እንደሚወለድ ንገሩኝ የአይሁድ ሊቃውንትም ተሰብስበው አንቺ ቤተልሔም ኤፍራታ ሆይ አይንቺ ከይሁዳ ንግስታት ብታንሽ እንጂ አትበልጅም ንግር ግን ከአንቺ ግን አወጣቱ ከጥንት ጀምሮ የነበረ ህዝቤን እስራኤልን የሚጠብቅ ይወጣል የሚለውን ሚኪያስ ምራፋ ምስ ቁጥር ሁለት ላይ የተጻፈውን ጥቅስ ጠቀሱና የሚወለደው በቤተልሔም ነው ብለው መጽሐፍን መርምረው ሄሮርስን ወደዛ ላኩት እንግዲህ ችግሩ የተፈጠረ ከካህናት ነው አንዳንድ ሰውን መችም በሆነ ምክንያት ከሰው ተሰውሮ ሳለ እዛ ላይ እኔ ያለልህ ካለ ያው ገዳይ ማለት ነው የገደለው ብቻ ሳይሆን ያስገደለ ማለት ነው ካህናትም አሁን ጌታ የሚወለደው በቤተልሔም ነው ብለው ሄሮርስን ጠቀሱት በእነሱ ምክንያት ነው እንግዲህ አላፋት ህፃናት የተጨፈጨፉ ሄሮድስም ህፃኑን ጌታን መድን ያለም ኢየሱስ ክርስቶስን ለማግኘት ስለፈለገ ወታደሮቹን አሰልጥኖ ላከና እንዲሁም ልጅ የሌለው እንኳን ልጅ የተዋሰ አንድየውን ለመታሰሪያ ከመንደር ህፃን እንዳይገኝ ሁለት አመትና ከሁለት ዓመት ያነሱትን ሁሉ የሚያስፈልጋቸውን ነገር ይሰጣሉና ህፃኖቻቸውን ሰብስቡ ብሎ በቤተልሔምና በይሁዳ ህፃናትን አሰበሰበ በቤተልሔም ህፃናት ከተሰበሰቡ ልጅ የሌለውም ከመንደር ልጅ እየተዋሰ ልጅ እየታቀፈ ከሄደ በኋላ ወታደሮችን አዝዞ ከሁለት ዓመት በታችና ሁለት ዓመት የሞላቸውን በሰይፍ አስፈጃቸው ስለዚህ ነው እነሆ ድምፅ በራማ ተሰማ ታላቅ ዋይታና ጩኸት ራሄል ስለ ልጆቹ አለቀሰች መጽናናትን አልቻለችም የሉምና ትንቢተ ኤርምያስ ምዕራፍ 3 ቁጥር 15 ላይ የተጻፈው ታላቅ ዋይታና ጩኸት በራማ ተሰማ በቤተልሔምና በዙሪያዋ የህፃናቶች አንገታቸውን ተቆርጠዋልና የህፃናቶች ደም ቤተልሔምና አረሰረሰው እንደገና የእናቶች ጡት ወተቱ እየተይረገረገ ደምና ወተት ተቀላቀለባት በቤተልሔም ስደት ማለት ይህን ሀገር የልጆ ከእንዲ አይነት ስደት ያውጣን እግዚአብሔር በዚህ ጊዜ ነው የእግዚአብሔር መልአክ ለዮሴፍ ተገለጸለትና እንሆ ተመለስ ብዬ እስክነግርህ ድረስ ህፃኑን ያዝና ወደ ግብፅ ሄዳለው ይህም ቀደም ሲል በነቢያት የተባለው ይፈጸም ዘንድ ነው ልጅን ወደ ግብፅ ጠራሁት ይላል ሆሴ ምራፍ 11 ቁጥር አንድ ላይ እግዚአብሔር በፈጣን ደመና ሁኖ ወደ ግብፅ ይሄዳል ይላል ደግሞ ኢሳያስ ምራፍ 19 ቁጥር አንድ ላይ ነቢያት ቀደም ብለው የተናገሩት ይፈጸም ዘንድ ወደ ግብፅና ወደ ኢትዮጵያ ፈጣን ደመና የተባለች አፍጣን የተረዳ የትመቤታችን ድንግል ማርያም ፈጣን ደመና የተባለ በመቤታችን በጀርባዋ ላይ ሆኖ ወደ ኢትዮጵያ ተሰደደ ጌታ ስደት በስደት መኖር እርሳችን ነው እንደምንቆያችሁ ናዛሬ ከስደት ተመልሳ ደብር ቁስቋም የገባችበት ባል ነው እናንተም ተሰብስባችሁ ፀሐይ ላይ ጸሐዩ ሳይሰማችሁ እኔም ደግሞ የከረምሁበትን ባለቤቱን የሚያውቀው ፀሐይን እንኳን ቀና ብዬ ሳላይ ፀሐይ እንኳን ሳለሞቅ ሞቅ ቀርቶ ሳላይ አትነ ስድስት ወር ሙሎ አሁን ግን ከማየት አልፎ ደግሞ በነፃ ያው የሚገርማቸዋል አሁን ይህምፖል ቆጣሪ አለው አደ ጀኔሬተሩም ወይ ነዳጅ ሞልተን ነው ያው ቆጣሪ ነው መብራቱም ቆጣሪ ነው በበረሃ ቁጥር እየተሽከረከረ ብርነ የሚፈልግ ፀሐይ ግን በነፃ ነው በቃ ለአይኔ ቆጣሪ የለው እንኳ መልካም ነገር ክፉን ብታይበት ቆጣሪ አልተገጠመበትም እኳ አይነት ዝም ብሎ እጃችሁን ቆጣሪ የለው ቆጣሪ ቢኖረው እንድች እየነብር ማስተምር አሁን እዚ ነበር በተንቀሳቀሰ ቁጥር ቆጥራላ ደግሞ ብራ አምጣ ለሚለ የጌታቸር የውባ አይለንም ደግሞ ቆጣሪ የለውም እንደ ልባችንም እና ቆጣሪ ስለለለው ነው ካለዛ ግን እንደ ሀብታችን መጠን ነበር ጥቂት ገንዘብ ያለው አንድ አይኗን ይገልጣል በአንድ አይኑ ይመለከታል ምንም የሌለው ግን በቃ ምን ታመጠዋለህ ቆጣሪ ሲመጣ ምርክ ልትሰጥ ነው እንዴች ነበር የጌታን ስራ ተመልከቱ አመስግኖት ጌታ እና እንዲያ ነው እንዲያ ነው እንደ ቸርነቱን እስ አሁን ፀሐይን ጠብ ቀደም ሲል አሁን ሌሊት ነበር አደል እስካሁን ድረስ ቢዘጋው ምንምጠ ሰዓት ክን እያየህ ብትፍጨረጨር ምታበጣለ እስካሁን እንዳለ ጠቅጥቆ ጨለማቢ ያደረገው ኑሮ ይት ቸርነቱን የባሄታዊ ስብከት የሚያስፈልግ እንዲ ምርምር ይሰል ሌሎች ሰባካያን ያው መጽሐፉን አነበው ያ ነው ኛ ግን ይመረምራል የምሩን የሰማዩ ሁሉን ነገር የእግዚአብሔርን ስራ ያደንቃል ስለዚህ ጭርነቱ ይሄ ነው ለፈጠረን ለልባችን ማንቆጣሪ ቢኖር ማሰብ አንችልም እኮ እንኳን ክፉ ልስረቅ ልግደል ብለህ የምታስብ መልካም ለመስራት ማሰብ አንችልም አቅም የለንማ ልባችን ሁሉ ነገር በነፃ ሰጠን የኛጌታ። በነፃ ነው ሁሉን ያስረከበን ፀሐዩን በዝናባብ አብቅሎ በፀሐይ ለሌሊት የመግበናል ጨረቃ ጨረቃና ከዋከብትን ለቀን ፀሐይን አሰልጥኖልናል የችርነቱ ስራ ይህን ይመስላል ስሙ ይቀደስ የሰማይ አምላክ እግዚአብሔር ይበቃል። በስደት መኖር የስደትን ነገር ልንገራችሁ ስደት ታውቃላችሁ እንዲ ከስደት ያወጣችሁ እግዚአብሔር አሁንም እንኳ ለጸበል ሰባት ቀን ተቀምጠህ የሚታዩ ከብቶች ይህን የመሰለ ተራራ ገነትን መስሎ ዜላ አረ ወዴት የሚታዩ ከብቶች የሚታይህ ክምሩ የሚታይህ ቤቱ የሚታዩህ ልጆቹ ተማሪ ቤት እዶ ነበር በቸር ተመለስ ይሆን ለም ስጋችሁ ነው እንጂ ያለ ልባችሁ አቤታችሁ ሀገራችሁ ነው በቃ ስደት ግን ከዚህ የተለየ ነው ቤት የለ ንብረት የለ ጥሎ መሰደድ ነው አንዳንድ ጊዜ በመከራ የሚሰደዱ ሰዎች አሉ መቤታችን አሁን እንግዲህ ህፃኑ ሊሞት ነው ሊገደል ነው ተብላ ነው የተሰደደች በዚህ አይነት መልክ በረሃብ የሚሰደዱም ሰዎች አሉ ኑሃሚን በረሃብ ምክንያት ነው የተሰደደችው መጽሐፈ ሩት ምራፍ አንድ ከቁጥር አንድ ሁለት ሶስት ቀጥሎ እስከዛ መጻፈሩ ታህንበትረዳው በቤተልሔም ታላቅ ከባድ ረሃብ ነበረ እንግዲህ አብሜሌክ የተባለ ባሏና ኖሃሚን የሚቀምሱት የሚልሱ ሲያጡ ቤተልሔምን ሀገራቸውን ጥለው ወደ ሞዓብ ተሰደዱ እነሱ ብቻ አይደሉም መሐሎንና ኬሊዮን የተባሉ ልጆቻቸውም ከነሱ ጋር ነበሩ መጽሐፈ ሩት ምራፋን ቁጥር ስድስት ላይ መሃሎንና ኬሊዮን የተባሉ የአብሜሌክና የኖሃሚን ልጆች ነበሩ በረሃም ምክንያት እንጀራ በማጣት ምግብ በማጣት ምክንያት ተሰደዱ በስደት መኖር ኖሃሚንና አቤሜሌክ ኑሮ ጀመሩ በሞአብ ከሀዛብ ጋር ተቀላቅለው ኑሮ ጀመሩ እመብል በማጣት ምክንያት ሀገራችን ያለምልምልን እህላጠን አጠን ወይም ታመን ወይም ጠላት ተነስቶብን ሀገር ጥለን ጓዝ ጠቅለን ከመሰደድ ያውጣን እግዚአብሔር አምላካች ኑሃሚን የምትወዳትን ቤተልሔምን ተፈሲ ኦ ቤተልሔም ሀገሮ ሙለ የነቢያት ሀገራቸው ቤተልሔምን የዳዊት ከተማ ቤተልሔምን ጥለው ለመሰደድ ግድ ሆነባቸው ታዲያ በዛም ሲኖር የኖሃሚን ነገር ያስለቅሳል ያሳዝናል የኖሃሚን ነገር እንባን ያስፈስሳል የኖሃሚን እድል መከራ ነው ኑሃሚን ለመከራ የተፈጠረች ሰው ናት በዛ በሞአብ ምድር በስደት እንዳሉ የምትወደው አብሯት የተሰደደው ባሏ ሞተባት ከረሃብ ጭምር እንደገና ከረሃብ በላይ የበዓል ሞት በባዓሏ ሞት ስትጨነቅ ባለቤቴ ጓደኝ ባለቤቴ ሞት ተብላ እጥፍ ዘርጋ ስትል መሀሉንና ኬሊዮን የተባሉ ሁለቱ ልጆቿ አሞቱባት ኑሃሚን ብቻው አንቀረች እዩትማ ወገኖች የተመልከቱ ኖሃሜን ብቻው ቀረች በስደት ያውም ከሀዛብ ጋር ከተወለደችበት ሀገር ቢሆን ይቀል ነበር ልዩቿ ቢሞቱ ሌላ የመንደር ልጅ አይጠፋ ባለቤቷ ቢሞት አክስቲ ሰው አይጠፋ ምንም የምታውቀው ሰው በሌለበት በሞዓብ ምድር ኖሃሚን ባለቤቷና ሁለቱ ልጆቿን አጣቀረች የልጆቿ ሚስቶች ከእሷ ጋር ነበሩ ከዚህ በኋላ በሀገሯ በቤተልሔም ዝናብ እንደዘነበ እህል እንደበቀለ የሚበላ የሚጠጣም እንደተገኘ ወሬ ሰማች እንግዲህ ከሰው ሀገር ባለቤት የለ ልጆችም አልቀዋል ምን በየልቀ መጥ ወደ ሀገር የልህድና ከሀገሬ የሀገር ሰው ይቅበረኝ አለች ምድግ ብላ ወደ ሀገሩ አለመሄድ መንገድ ጀመረች እሷ መንገድ ስጀምር ሁለቱ የልጆቿ ሚስቶች ከአንቺ አንለይም ብለው ጥምጥም አድርጋ ያዟት አንለይም አንቺ ጋር እንደዳለን ከኛ ጋር እንደኖርሽው ባሎቻችን ልጆችሽ ቢሞቱም ከአንቻን ለይም አሉ እሷም እኔ ልጅ እንግዲህ ልጆችን አልድርላችሁ እንዲሁ ቢሆን እስከ እንግዲህ ለእናንተ የሚሆን ልጅ አላደርስ እንኳን እንግዲህ ልጅም አልወልደውን እንዴት በእኔ ምክንያት እንዲሆናችሁ ትቀራላችሁ አይሆንም አይቻልም አለቻቸው አንዲቱ ተመለሰች ጉንጫዋን አገላብጣ ስማ እያለቀሰች ጥላት ሄደች ሩት የተባለችው የአንዱ ልጇ ሚስት ግን እንዲ አለች መጽሐፈ ሩት ምራፋን ቁጥር 17 ላይ ነዋሚን ሆይ የሚያሳዝን ነገር ነው የሚያስለቀስ ነገር ነው እንዲ አለቻት እኔ ከአንቺ ጋር ይሄዳለሁ አለች እንዲህ አይነት ሰውም አለለካ እንዲህ አይነት ሰው ቢሰጠን እንዲህ አይነት ሰው አሁን ከኔ ጋር የተሰደዱ አሉ በዚህ በስድስት ወር ስደቴ በዚህ በስድስት ወር የግፍ የመከራ የፈተና ቀኔ ከኔ ጋር እንደን የተሰደዱ አሉ ታማኞች ከእኔ በላይ ለእኔ የሚያስቡ ከእኔ በላይ ለእኔ ክብር ለእኔ ህይወት ለእኔ አኗኗር የሚጨነቁ እንዲህ አይነት ሰው ያብዛልን እየታግዛል ሩት እንዲህ አለች ሆይ ሬካን ቻለልኝ በመትሞችበት ቦታ እሞታለሁ ይሄ እበላለሁ አይደለም ለመብል ብቻ የሚከተሉ ሰዎች አሉ ለመብላት ብቻ ከቀለማ ለማሳለፍ የሚከተሉ ሰዎች አሉ ከዘመን ለመረስ የሚከተሉ ሰዎች አሉ የሚፈልጉትን ነገር ለማግኘት የሚከተሉ ሰዎች አሉ ምራዊ ወርቅና ብር ወይም ልብስና ጨርቅና እንጀራ ለማግኘት የሚከተሉ ሰዎች አሉ ሩት ግን እንዲህ አልነበረችም እያለቀሰች ኖሚን ሆይ አንቺን የገደለን የን መጀመሪያ ይገላል አንቺ በሚትኖሪበት ቦታ ኖራለሁ አምላክሽ አምላኬ ነው ህዝብሽ ህዝቤ ነው አለቻትና ጌታ ላይ መጨረሻ አንቺና ኔን ከሞት በቀር የሚለየን የለም ቃልኪዳን ማለት ይሄ ነው አደለም ወገዶች አንቺና ኔን ከሞት በቀር የሚለየን የለም ሞት ሞት ብቻ ነው የሚለየን አቤት የታለለች ሩት በዚህም እኮ ትጠቀማላችሁ ሩት እኮ ተጠቀመች ከሙአብ ተነስታ ኖሃሚንን ተከትላ እንዲ አይነቱን ጽኑ መሐላ ጽኑ ቃል ይዳል ካንቺ ከሞት በቀር የለም ብላ ሩት ኖሃሚን ብትከተላት የዳዊት አያት ነው የሆነች ከኖሃሚን ጋር እዳ የዳዊትን አያት ወልዳለችና የታላቁን የንጉሱን የዳዊትን አያት የወለደች ከቅን ብታገለግሉት ቃል ብጠብቁ ብትጠብቁ ለስጋ ባታድሩ ለስጋ ባትኖሩ ልብላ ለጠጣ ከቀል ድረስ ወይም ገሌን ገድየው ልቀማው ወይም ሲታሰር ሲሞት ልየ ብላ እኩይ ነገር ባታስቡ በጎህ ቢኖራችሁ የሚገጥማችሁ ድል እንዲህ አይነት ነው ከሞአብ ተሰዳ የዳዊት በቤተልሔም የኖሃሚንን ዘመድ አግብታ የዳዊትን አያት ወልደዋለችና መጽሐፍ ቅዱስ እንዲህ ይላል በስደት መኖር ታዲያ ወደ ቤተልሔም ስትገባ ግን ኑሃሚ ድሮ የሚያውቋት ሰዎች ምንም ዘመናት ቢቆጠሩ ትዛላቸውና ምንም ብታረጅ ምንም ብትጎሰቁል ባለጸጋ ሀብታም የነበረችው ኑሃሚን የምትበለው አጥታ ባሏ ሙቶና ልጆቿም ተቀብረው እያዘነች ሰውነቷ መልኳ ተፈጥሯ ቀይሮ ቢያዋት የቤተልሔም ሰዎች መሽም ጠቅሎ አረሷትምና ስትገባ መንገዱን አቋርጣ ሰት አረ ኖሃ መጣች እያሉ ይከተሏት ነበር አረ መጣች በስንት ዘመን ይሏት ነበር እሷም ዞር ብላ እንዲህ አለቻቸው እናንተ ሰዎች ኖሃሚን አትበሉኝ ኖሃሚን ማለት ደስታ ማለት ነው ኖሃሚን አትበሉኝ እግዚአብሔር አስመርሮኛል ባሌ ሙቶብኝ እግዚአብሔር አስመርሮኛል ልጆቼ ሙተውብኝ እግዚአብሔር አስመርሮኛ አለ በሙላት ወጣው ሀብት እ ገንዘብ እ ባሌን እ ልጆችን እ ተሰደድኩኝ አለ ስመለስ ግን ባዶዬን መጥቻለሁና እግዚአብሔር አስመርሮኛልና ማራ በሉኝ እንጂ ኑሃሚና ተሉኝ አለች በስደት መኖር ኒ ነው ስደት እንዲህ ይመራል ባህር ማዶ በስደት ያላችሁ ልጆች ስለናንተ አይዟችሁ አይዟችሁ ኔም ስደተኛ ነኝ በተወለድሁበት ወረዳ የመኖር መብት የለለኝ የሞተ ውሻ የሚሰድበኝ የሞተ ውሻ ልብላህ ልንከስህ ይለኝ ትንኞች ቢምቢዎች የሚወራጩብኝ እኔም ስደተኛ ነኝ አይዛችሁ አይዛችሁ ሁሉም ያልፋል ግን እግዚአብሔር ያቅበሙ ለፈላሲያን ይላል ደግሞ መዝሙረኛው ዳዊት በመዝሙር መ አባአምስት ቁጥር ሰባት ላይ እግዚአብሔር ስደተኞችን ይጠብቃል ይላል አይዛችሁ የገሬ ልጆች ባረብ ዙሪያ በአሜሪካ እና በአውሮፓ በአውስትራሊያ በስደት ያላቸው የሀገር ልጆች በስደት ያላቸው ሀገር ወገኖች አይዟቸው እመቤታችን ምን ጌታ ወደ ግጽ ወደ ኢትዮጵያ ተሰዳ ነበር አብርሃምም ወደ ከነአን ተሰዷል አብርሃምም ወደ ጅራራ ወደ ግብፅ ተሰዷል ይስሐቅም ያይቆብም ተሰደዋል ስለዚህ ነው ነቢዩ ዳዊት በመዝሙር ሰላሳ ስምንት ከቁጥር አራአንድና አራ ሁለት እኔ እኔስ እንደ አባቶች እንደ አብርሃምና እንደ ዳዊት ስደተኛ እንደ አባቶች እንደ አብርሃምና ግን አቤቱ ወደማ ልመለስበት ሳልሄድ አርፍ ዘንድ ተው ብሎ ዳዊት ተቅሎታል አሁን ወደማንመለስበት መቃብር ሳንገባ ወደማንመለስበት ሲወል ሳንወርድ አርፍ ዘንድ እግዚአብሔር በመረቱ ይመልከተኝ ጌታ እግዚአብሔር በስደት መኖር ርሳችን ይሄኔ ኔበር ስብከት ከእግዚአብሔር ነው የሚቀርብላችሁ እኔ አውቄው ተጨንቄበት መችስ ወጥ ለመስራት አሻቦ ያስፈልጋል ቅመም ያስፈልጋል ቀይ ሽንኩርት ነይ ሽንኩርት እዛ ላይ ደግሞ የተደቆሰ የተቀመመ ነገር ያስፈልጋል ኤነ ወንጌል ለመስበክም እኮ ቅድም እንዳልኋቸው ግዴታ ማቀነባበር ያስፈልጋል ነገሮች መዘጋጀት ያስፈልጋል በዚህ ታላቅ ህዛሁን ሰው ምን እንደሆኑ ይታወቃል የመጻ መምር የሆኑ ባለስልጣን የሆኑ ሀቢሯቸው ብሎ ሲታዩ የሚያቀጠቅጡ የሆኑ ባለሀብት የሆኑ ምሩ ታውቆ ከዚህ መካከል ቆሞ መናገር ያስጨንቃል ወገኖችን ግን እግዚአብሔር መችም ለበጎ ነገር ስለሆነ ቢጎልም ትሞሉልኛላችሁ አይደለም እንዲ ሲጎልም ትሞሉልኛላችሁ ደግሞ የነጠበ የጎደለ ካለም ታስተካክሉታላችሁ ይሄ በፍቅር ስለሆነ አገልግሎታችን መችም አታሙኝም ሰው የሌለውን አምጣ ተብሎ ይታማል እንዲህ እኔ ያለኝን እየተፍጨረጨር ነው የለለኝን አምጣ ብላችሁ ስለማታሙኝ ባለኝ ነው የቆምሁት እግዚአብሔር የበለጠ እንዳገለግላቸው የበለጠ እውቀቱን ይግለጽልኝ ጌታ እግዚአብሔር እሺ በስደት መኖር ስለ ውሃሚን ይህን አልኋቸው ማራ በሉኝ እግዚአብሔር አስመርሮኛል ንሃሚና ትበሉኝ ይህን ሰምተውት ይህ ስም ለእኔ አይበጀኝም አለች ማራ በሉኝ መኖር ይህ ዓለም አቀፍ ጉባኤ ነው ይህ የበረሃው ስብከት ነው በስደት መኖር ስደት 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 መከራ ስደት የመከራ ህይወት እናትን ትቶ መሰደድ አባትን ትቶ መሰደድ ወንድምን ትቶ መሰደድ በትዳር ዓለም ያላችሁ የትዳር ጓደኛን ልጅን የልጅ ልጅን ጥሎ መሰደድ ያደጉባትን ቦታ ውሃ ረጅታችሁ አፈር ፈጅታችሁ ያደጉበትን ቦታ ጥሎ መሰደድ ስደት የመከራ ህይወት በስደት መኖር እናንተ ትኩሽር ወስቶ ሉነ ይኖራችሁ ማለት ነው ሀገራችሁ ላይ ወፍራም ጠላ ፈረቀጠነ እያል ስጠጣ ነው ማለት ነው እድለኛው እኔ በስደት ነው የኖርኩት እንደኔ ስደተኞች አሉ በስደት መኖር እስኪን ጨማምርበትና ትምህርታችን እናደጋለሁ ሌላው በአንደኛ ሳሙኤል ምራፍ 19 ቁጥር 12 ላይ ዳዊት በእስራኤላውያን ላይ የሚዝተውን የሰማይን አምላክ እግዚአብሔርን የሚገዳደረውን ጎልያድን ገሎ ከተመለሰ በኋላ ይላል በአንደኛ ሳሙኤል ምራፍ 18 ቁጥር አራት ላይ ዳዊት ልፍ ገደለ ሳወል ግን ሽህ ገደለ እያሉ የእስራኤል ቆንጃጅቶች የእስራኤል ደናግሎች በወንጭፍ ድንጋይ ጎልያድን ግንባሩን ብሎ የጎልያድ ቁመቱ ስድስት ክንድ ከስንዝር በአንደኛ ሳሙኤል ምራፍ ቁጥራ ሁለት አራት ላይ አሁን ቁመት በኔ ክንድ ሶስት ክንድ ከስንዝር ነው የሰው ቁመት ይሄ ነው የጎልያድ ደግሞ እጥፍ ስድስት ክንድ ከስንዝር ወይ ያየው ሰው ስድስት ከዛ በላይ በድንጋይ በጦር እንዳይወጋ ራሱም በነሐስ ገንባሌ የነሐስ በአጠቃላይ ብረት የለበሰ ነው ጦርም ሰይፍም ማይወጋም ሲያድግም ደግሞ ጦረኛ የጦር ሰራዊት ሆኖ ሰልጡ ነ የፍልስጤማውያን መሪያቸው ነው አሁን በእስራኤል ላይ እየዛተ እንኳን ሰዎች መሬቷም ጭብጥ ጭብጥ አትሞላም እያለ እየዛተ መጣ ግን አለ ህዝቤና ህዝባችሁ ከሚዋጋ አንድ ሰው ይምጣና እኔ ንግጠበኛ ነግር ቁመቱ ስለረዘመ ተመልከቱ ከወፈሩ ሰው አይፈሩ አይባል የለፍ አንድ ሰው ከእናንተ ላኩ እኔ ንግጠመኝ እሱ ከገደለኝ ያው እናንተ ፍልስጤምን ሁሉ ትይዛላችሁ እኔ ካሸነፍክ ደግሞ እኔ እስራኤልን ሁሉ ይዛለኋል እንዲህ ብሎ ላከባቸው ሰይፉን እዞ ሰራዊቱን ለቆ ወደፊት እየገሰገሰ መጣ ያን ዳዊት በግረኛ ነበረ በግጠባቂ ጠባቂ ነበረ የአባቱን በጎሽ ጠብቅ አባቱ ና ልጅ ወንድሞችን ኤልያብ ከሳኦል ጋር ፍልስጢማውያንን ሊዋጉ ዳር ደንበር ሊያስከብሩ ዘምተዋልና እስኪ እሸት ውሰድላቸው እስኪ ትኩስ ዳቦ ውሰድላቸው ለንጉሱም እጅ መንሻ ሰጠና ብሎ ሀመንጋው ለይቶ ዳዊትን ለወንድሞቹ ስንቅ እንዲያደርስ ጠራው አጋጠመኛለና ዳዊት ያን ዳቦና እንጀራ ያነሸት ለወንድሞቹ ሰጠና መንፈሳዊ ጀግና ዳዊት ያነን ፍከራ ያነን ዛቻ ሰምቷል የሰማይ አምላክ እግዚአብሔርን ሲሰድበው እስራኤልን ሁሉ ሲያንቋሽሽ ጭብጣት ሞሉም እያለ ሲሳደብ ሰማና ንጉስ አለ ይህንን ፍልስጤማዊ ይህን ያልተገረዘ ፍልስጤማዊ ለሚገልለት ንጉስ ምን ይሰጣል ምንድን ነው የሚሰጠው አለ ይህንና ይህን ብለው ነገሩት ቀጥታ ዳዊት ሳዋልን ተሰናበተና ወደ ማን ሄደ ወደ ጎልያድ ያንን ስድስት ከስንዝር ሰው ሊገጥመው? ህፃን እኮ ነው ገና ወጣት ነው ዳዊት እኮ ንጉሱም አንተ ህፃን ነህ እርዘም ያለ በሰል ያለ ሰው እንኳ ቢሆን መልካም ነው አንተ አሁን ገና ህፃን እንዴት በዚህ እድሜ በዚህ አቅምህ በዚህ አቅም እንዴት ትሄዳለ ይህንን ጀግና እንዴት ትገጥመዋለ አለው አለው ዳዊት በአንደኛ ሳሙኤል ምዕራፍ 17 ቁጥር 35 ላይ ንጉሱ እኔ የአባቴን በጎች ስጠብቅ ነብርና አንበሳ ሲመጣ ነብሩን በጡጫ አንበሳው በርግጫ ብዬ በጉን ሞንጭቄ ከአንበሳው አፍ ቀማለሁ አለ ታዲያ ይሄ ያልተገረዘ ፍልስጤማዊ ከፊት አይቆምም አለ በቃ ወጣት አየሀገር ፍቅር የሀገሬ ልጅ ይሰማችሁ ይህ ነው የሀገር ፍቅር እንዲህ የእግዚአብሔር ፍቅር እግዚአብሔር ሲሰደብበት እግዚአብሔርን እኮ ሰደበው እግዚአብሔርም ከእጅ አያድናችሁም አለ እናንተ ምንን አትችሉኝም አለ ከዚህ ሁሉ አንድ ሰው ላኩና እንታያለ ውረድ እንውረድ አባይ መጣ ነገር ሳኦል የእስራኤል መሪ ደነገ ጠፈራ ሳኦል ብኮ እንዳቅሙ የሳኦል ቁመት ከማንኛውም ሰው አንድ ክንድ ከፍ ይላል አሁን ከኔ እኔና ሳውል ብንቆም እንዲህ አርጀን የማየው ሳውል ረጅ ብለው ሰውል ብ ሳውልም ደግሞ ጀግና ነው ጀግናው ደግሞ ጀግና መጣበት ስድስት ከስንዝር እና ዳዊት ይሄ ነብሩን እኮ በርግጫ ብዬ ነው አንበሳውን ረግጨ ነው በጉን የምቀማው አለና እግዲህ እግዚአብሔር ያውጣለ ሰይፉን ሰጠው ሳውል የንጉሱን ሰይፍ ሰጠው ታዳ ዳዊት ያንን ሰይፍ ወገብ ላይ ቢታጠቅ ከምን ይምጣ ገና አጻድ አይደል ገንጀል ብሎ ቁጭ አይ አልተስማማኝም ሰይፉን በጎቹን የሚጠብበት ወንጭፍ ያዘ ወንጭፍ እንዲው አሁን ወይ ድፍረት ወይ እምነት እምነት እንዲያጠነክራል እምነት እንዲያበረታል እምነት እንዲህ ያስወስናል ወገኖች እምነት የሌለው ኮርስ ሲወላውል የሚሞት ያን ጊዜ ወንጭፉን ያዘና ወደ ጎልያር ሲሄድ ሸለቆ አገኘ ከሸለቆ አምስት ድንጋዮች ትብልብል ድንጋዮች አነሳ በኮረጆ አደረገና ጎልያር እየፈከረ መጣ እንዴ አንተ ሽመል ዘምት መጣቢ ውሻ መሰልሁ ዛሬ ስጋሃን ቆርጭ ለሰማይ ወፎችና ለዱር አራዊት ንምሰጥ ይለዋለ ያ ጎልያደ ዳዊትን ነው እንዲህ የሚለው እንታያል ቆራርጭን ዳዊት ደግሞ እንዲህል እኔማ አንተ በምትገዳደረው አንተ በምትሰድበው በሰማይ አምላክ በእግዚአብሔር ምን አለሁ ዛሬ አንገት ግን ቆርጬ ለሰማይ ወፎች ስጋህ እንሰጣለሁ ፍልስጤማውያንን በታተኜ ሀገራቸውን እረከባለሁ ይላል ዳዊት ደግሞ እንድ እየተፈካከሩ እየቀረቡ ነው እኮ እሱ ቢመጣ ሊያ ቢመጣል እሱ ቢመጣ እኮ እየተፈካከሩ ላለማረፍ እኮ ነው እስኪገናኙ ድረስ ላለማረፍ ይረጋገማሉ በቃ ዳዊት የሰማይን አምላክ እግዚአብሔርን ስም እየጠራ ያ ደግሞ ደግሞ የሚያመልከውን ቤል ዳጎድ እያለ ሰይጣን እየጠራ ይሰዳድባሉ ያን ጊዜ ዳዊት ቀረብ ሲል ድንጋውን ከወንጭ ፎላ ያደረገና በስመ ሥላሴ በስመ እግዚአብሔር የወረወረው ጊዜ ግንባሩን መተው ጎላያደን አወዳደቁ በዚህ ነው በስደት መኖር አሁን ይንገሎ ሲመለስ ሳኦል መሸለም ሲገባው እናንተ አሁን እንፈርዳለን ታደ አሁን ይሄን ገዳም ለምን አቀናችሁ ተብለን ሳንሸለም እንላለን አለመሞታችን ተመስገዶ ረዳ ትጋብ ቀዩ ትጋብ ቀዩ አለመሞታችንም ተመስገን አለማደራችንም ተመስገን ነው ሽልማቱ ይቀርበ ዳዊት ጎላያድን ስለገደለለት የእስራኤል ቆንጃጅቶች ዳዊት እልፍ ገደለ ማለት እልፍ ማለት ከሺ በላይ ነው ቁጥሩ ልክ ነው ገሉ ሁሉም ተሸማቆ ፈርቶ መሬት ሰማይ ተደፍቶበት በነበረ ጊዜ ደረሰና ገደለላቸው አደለም እንዴ መከበር አለበ ለምን ሳሆን እኔ ንጉስ ነኝ እኔ ሳልከበር እንዴ ሰርቶ ነዋ መከበር ሳይሰሩ መከበር አሁን ለምን በቁጥር በለጠኝ ለምን እልፍ ተባለ ለምን ለእኔ እሺ ተባለ ያውም ኮሽ ብለ ወለታል እኮ ዜሮውን ዝም ብለው ዜሮውን ሶስቱን ዜሮ አንድ ቁጥር ጨመሩና ሽ ገደለ አሉ ደስ ብለው ግን አልገደለም አደለ በዛ ሰዓት አልገደለ በዛ በፊት ያው ብዙ ሰርቶላቸዋል አሁን እልፍ ገደለም በዚህ ቅናት ያዘው ዳዊትን ለመግደል በተደጋጋሚ ጦር ወረወረበት ዳዊትን ሊገለው በዚህ ጊዜ በስደት መኖር ነው ርሳችን አደል በአንደኛ ሳሙኤል ምራፍ 19 ቁጥር 12 ላይ ደግሞ ልዩን አጋብቶታል ሳኦል ዳዊትን ልዩን አጋበው ያጋባውም ደግሞ ለወዳጅነት እንዳይመስላቸው የልጅ ባል ከሆነ አንድ ቀን እገለዋለሁ አታልዬ ፈርቶታል በችም ዳዊትን እንዲሁ ሲያው ፈረውና ይህ ሰው ፈርቸዋለሁ የእስራኤል ህዝብ እሱን ይወዳልና ወደ እሱ እንዳይገለበት የልጅ ባላ ርጅ ለያዘው አለዛም ደግሞ አንድ ቀን ወደ ጦር ሜዳ ሰድና ግደሉት ብሎ የልጅ ባል አርጎታል አሁን ህዶ ከቤቱ ካደረበት ሰራዊት ላከ ይህንን ሜልኮል የተባለች የሳውን ልጅ የዳዊት ሚስት አባቷ ወደ ዳዊት ዳዊትን ሊያስገድል ዳዊትን እጁ ልዛችሁ አምጡሎ ወታደር ዘማች ስትሰማ ዳዊት ዳዊት ተነሳለችው ምንጋለተ አይ አባቴ ዛሬ አንተን ሊያስዝህ ሰራዊት እየለካ እየመጣ ነውና ተሎ በላለችና በመስኮ ታሸልካ በቅርጫ ታሸልካ ተሰዶ እንደሄዳ ያደረገችው በስደት መኖር እርሳችን ነው ያ ጎልያድን የገደለ ጀግና ያ አንበሳውን በርግጫ ነብሩን በጡጫ የሚገል ጀግና ዳዊት እጭስ ፈተና ሲመጣበት ቤቱን ጥሎ ተሰደደ በመስኮት ሾልኮ አመለጠ ክፉ ቀን ክፉ ነው መች ምን ይሄ ብቻ ነው ጌታችን መድኃኒታችን ኢየሱስ ክርስቶስም ስለ አብርሃም ከአይሁድ ጋር ከሊቃነ ካህናት ጋር ሲነጋገር አንተ ከአባታችን ከአብርሃም ትበልጣለህን አሉት እኮ እንዲ አይሁድ በዮሐንስ ወንጌል ምራፍ 8 ቁጥር 51 52 እስከ እስከ ከአባታችን ከአብርሃም ትበልጣለህን አሉት አይ አብርሃም ሳይወለድን የነበርሁ አለ ልክ ነው አለም ሳይፈጠር ነበር የእኛ ጌታ አለም አብርሃም ሳይፈጠር ሳይወለድን አለ ሲል ቅናት አደረባቸውና ሊገሉት ድንጋይ ይዘው በድንጋይ ሊወገሩት ተነሱ ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የድንግልሽ ከመካከላቸው ተሰውሮ ጠፋቸው በስደት መኖር ጠፋቸው በቃ ሊገሉ ሲፈልጉ ጠፋቸው ጌታም ተሰወረ ታዳኛ አንዳንድ ችግር ሲፈጠር ያችን ቀን ሶር ብሎ ማሳለፍ ይሄ ወንድነት ነው እንጂ ውርደት አይደለም ገብቷቸኋል የገሬ ልጆች ያችን ቀን ማሳለፍ ግብ ግብ ገጥሞ ቢገሉም ጣጣ ቢሞቱም ጣጣ ክፉን ያደረግ እንጂ አሁን እኔ እዚህ ላይ ፍጥጥ ብዬ ዝም ብዬ ምን ከእናንተም የሚሞት አለ እኔ ብቻ አይደለም እጎደውኩ ከእናንተ የሚጎደል ነው ወገኖችን ክብር ለመጠበቅ እንዲህ ይደረጋል የወገኖች ክብር እናንተ እንዳትጉላሉ በእኔ የመጣው ጣጣ እናንተም ችግር እንዳይደርስባችሁ ሰወርብል ይሄ ውርደት አይደለም ወይም ፈሪነት አይደለም ጌታም ልይዙት ፈለጉ በድንጋይ ሊወግሩ ትፈለጉ እንደ ቆሙ ተሰወራቸው ጠፋቸው በቃ ዮሐንስ ወንጌል ምዕራፍ 8 ቁጥር 59 ያንባቸው ተረዱት ተሰውሮ ጠፋቸው ከኔ ጋር ናቸው ያገሬ ልጆች ለመጨረሻ የሐዋርያ ስራ ምዕራፍ 9 ቁጥር 25 ላይ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 33 ላይ ከሐዋርያው ቅዱስ ጳውሎስ በደማስቆ ወንጀል ሲሰብክ አይሁድን ሲያስተምር አይሁድን ወንጀል እየሰበከ ከሰማያ ሰማያት መውረዱን ከድንግል ማርያም መወለዱን በዮርዳኖስ መጠመቁን በቆሮንቶስ አርባ ቀን አርባ ሌሊት መጾሙን ይህንና ይህን የመሳሰለውን ስለ ጌታ ሲያስተምራቸው አይሁድ ጳውሎስን ሊገሉት ፈለጉ እንዲ አንዱ ገዳይ አንዱ ተገዳይ ይቻለም ምን ያለው ሙያ ነው ምን ይህን ብንተው ወገኖች እኔ ጋር ናችሁ ሀኔ ጋር ናችሁ ሆይ ሸክላ ሰሪ አሁን ወይም ድግር የጠረበ ሰው ድግር የሚጠርብ ሰው አላደል ሞፈር የሚጠርብ ሰው አላደል ገበታ ዛሬ የጠፍተዋል እንጂ ጦ አንዳንድ ገበታ እንኳ ቤታችሁ ብታኖሩ ልጆቻችሁ የሚወለዱት ቢያዩት የነበረውን አገልግሎታችን ሸክለው አሁን አሁን የጆግ ነው የምትሉት ምን የጀሪካ ከጀሪካ ጠላና በሆነ ጠላ ከሆነ እንዲው ጥሩ ሴት የጠመቀችው ጠላ ከሆነ በጀሪካ ከሚቀርብ በማዲጋ ከሚቀርብ እንዲው ምን ይመስላችኋል እንደው አንተ መናገብህ አንተ መጨለጥክት ብቻ ነው ብታይ እኮ ውበት የለህ ብኮዝ ሙዕተዝ የሚባል አለ በዛ ይቀመጥና ራሱን እንደ ደናቄ ሲጠበጥባል ደሞ ራስ ማዲጋው አደለ ብ ዘመል እንዲ አቅፋለብትዘው እኮ ዘንበል ላርጋ በባቆርቆር ያሳቀርበው ህይወት ደስ ግላለት አሁንማ ጀሪካ ባብ ቆርቆር ያለ ጆጓር እዛ ቀረብ ዋንጫ የለ ኒኬል ይሄ ምድ ፕላስቲኩ ደ ምንድን ምትሉ ዚ ኩባያ ጎማ ጎማ ጥሩ ነው ይሄ ጥሩ አነጋገር ነው ጎማ ለእኔም እያዘኛለሁ ወደፊት በጎማ ዋንጫ የለ ጽዋ የለ የጽዎ እኳይነታ ነትለሁ አንዱ ግር አለው አለ ሌላው ደግሞ እንደዚሁ በበት በዛ ንድዚህስለ አለቀለት ትዛስኛቸው እንደላይ ረሳችሁትን በስደት መኖር የአገሪ ልጆች ስለ ስደት ነው የምነግራችሁ ተሰደደች ተሰደደ የስደት መከራ የስደት ህወት ስለ ጽድቅ የሚሰደዱ ብፁዋን ናቸው የእግዚአብሔር ልጆች ይባላሉል ስለ ጽድቅ የሚሰደዱ ብፁዋን ናቸው መንግሥተ ሰማያትን ይወርሳሉና አለ በማቴዎስ ወንጌል ምራፍ አምስት ቁጥር አስር ላይ ስለ ጽድቅ የሚሰደዱ በግፍ የሚሰደዱ አርሰው እየበሉ ነግደው እያደሩ የሰው ሀብ ሳይመለከቱ የሰው ክብር ሳይነኩ በጥሩ ስነ ምግባር ከማኅበረሰቡ ጋር ተቀላቅለው ተባብረው ህግን ጠብቀው እየኖሩ እንዲሁ በከንቱ ጠላ ሲነሳባቸው በግፍ የሚሰደዱ ሰዎች ብፅዋን ናቸው መንግሥተ ሰማት የነሱ ናትና የምሩን መሬታቸውን ቢያጡ የምሩን ቤታቸውን ለቀው ቢሄዱ ከልጆቻቸውና ትዳር ጓደኛቸው ቢለዩ መንግሥተ ሰማት የነሱ ናትና ከመላይክት ጋር ይኖራሉ አይዟቸው የአገሬ ልጆች በማንኛውም መከራ ለሚመጠው ፈተና እናንተ ቀስቃስ ጀማሪያት ሁኑ እንጂ የፈለገ ሰማይ መጅ ይሆን ምድር ወፍጮ ድንጋይ ብትሆን አትጨነቋ ይዟችሁ። በእግዚአብሔር ደስ ይበላችሁ በስደት መኖር ሁለተኛ ቆሮንቶስ ምራፍ አምስት ቁጥር ስምንት ላይ በስደት መኖር ስለስደት ነው ምነግር እንግዲህ የስለ ላይ ነው ነው ሥራ ምራፍ ዘጠኝ ቁጥር ሀያ አምስት እና ሁለተኛ ቆሮንቶስ ምዕራፍ አስራ ቁጥር ሰላሳ ወይም ቁጥር መጨረሻ ላይ እኔ ምብራዊ ይላሉ አለቅዱስ ጳውሎስ እኔም እብራዊ ነኝ የአብርሃም ልጆች ነን ይላሉ እኔም የአብርሃም ልጅ ነኝ አ ይላሉ አለ ቅዱስ ጳውሎስ እኔም እስራኤላዊ ነኝ አለ የክርስቶስ አገልጋይ ነን ይላሉ አ አገልጋዮችን እኮ ነው የክርስቶስ አገልጋይ ነን ይላሉ አ በእብደት ላለሁ አለ የአብርሃም ልጅ ናቸው እነሱም እኔም ነኝ እስራኤላውያን እነሱም ናቸው እኔም ነኝ አደለም እንዴ አዎ በዚህ ሁሉ ችግር የለም አብርሃም እነሱንም እኛንም ወልዷል እኔም እነሱም እስራኤላዊ ናቸው እኔም እስራኤላዊ ነኝ እኔም ኢትዮጵያዊ እናንተም ኢትዮጵያዊ እንደማለት ነው አይደል ግን የክርስቶስ አገልጋይነን ይላሉ አለ ኦሮሮሮ በዚህ ሳትምጡብኝ በእብደት ላለሁ አለ እኔ በልጣለሁ አለ ቅዱስ ፓውሎስ አብዝቼ በመገረፍ በመመታት በድንጋይ የወገሩኝ በብትር መቱኝ ደበደቡኝ በራቁትነት በረሃብ በጥም በሽፍቶች እጅ ፍርሃት ነበረ ቢጽካሳውያን በሐሰተኞች ባልንጀሮች ጓደኞች መከራ ነበረ ራቁት በመሆኔ በመራቤ በመጠማቴ በይብስና በባህር በምረበዳ በመጓዜ አብዝቸን በመገረፌ እኔ የበልጣለሁ አለቅደስ ጳውሎስ እዚህ በኋላ ቁጥር ሀያ ስምንት ላይ ከዚህ ሁሉ ግን የሚበረታብኝ አለ ምንድን ነው የቤተ ክርስቲያን ጉዳይ ብቻ ነው ቢደበድቡኝም ቢገርፉኝም እሱም ሁሉን ችየው አልፍ ያለው አለ የሚከብድብኝ ግን የቤተ ጉዳይ ብቻ ነው የሚያንገበግበኝ አለ ይህን ቃለ በኋላ ነው ይህን እያለ ሲያስተምራቸው ሊገሉት ፈለጉ ፈለጉት ሊገሉት ቅዱስ ጳውሎስን በደማስቆ የደማስቆ ንጉሥ የጦር አዛዥ ጳውሎስን ስንዛችሁ አምጡልኝ ብሎ ፈለገው አሁን እዛችሁ አምጡልኝ ቆራር ጳውሎስ የሚባል ስም መስማት አልፈልግም አለና ጳውሎስን ወታደር ላከበት አይ እኛ ህይወት ተመልከቱ ያን ጊዜ ጳውሎስ ደቀ መዛሙርቱ ደማስቆ ሌላ መውጫ መግቢያ እንደፈለጉ የለባትም በምስራቅ መምራ በሰሜን በደ የሚሽሎኮሎኩባት ሀገር አልነበረችም መግቢያዋ አንድ ነው አሁን ጳውሎስ እንዳይሾልክ እንዳያመልጥ ከተማውን ሁሉ አስጠበቀበት ሊይዘው በ እንደ ቁም ነገር ብሎ ከተማው ሁሉ ተጠበቀ ጳውሎስ ንዛቸው አምጡ ተባለ ደቀ መዛሙርቱ በቅርጫት አድርገው በመስኮታ ሾልከው ሰደዱት በስደት መኖር ሌላ ትምህርት ንጨርሸላችኋለሁ ሰባ ዓመት ዘግቶ ከሚኖር ባይታዊ አለ አሁን ሰባ አመት ዘግቶ የሚኖር ካህናት ታውቃላች ዝጉአን ታውቃላች ባይታውያን ዘግተው ይኖራሉ ከሰው ሳይገናኙ ያው የሚመገቡትን እየተመገቡ እጌታ የመደበላቸውን ዘግተው የሚኖሩ ዝጉአን ባይታውያን አሉ ሰባ አመት ዘግቶ ከሚጸልይ ባይታዊ ወታደር ህዶ ናንጉስ ይጠርሃል ቢለው አንድ ሰባ ዓመት ዘግቶ ከጸለየው ባይታዊ ይልቅ ወታደር ዶ ተቀመጠበት ከጸሎት ወታ ሆዶ ዛሬ ንጉሥ ይጠራል ብሎ ቢጠረው ለባይታዊ ይሄ የበለጠ ክብር ይሆናል የትኛው ይበልጣል የትኛው ነው ገብቷችሁ ከሆን ወታደር ዶ ወታደር ህዶ ና ንጉሥ ይጠራል ቢለው ለባይታዊ ለመነኩሴው ያ የበለጠ ሰባ መዝጋት ከጌታ ጋር ነው ይሄ ግን በሰው መውደቅ ነው ይሄን ግን ሰው ነውና ብሎ የሚጠረው እና ጸጋው ይሄ ይበዛል ተብሎ ተጽፏልና እኛ በ2011 እንግዲህ ላይ ፍጥጥ ብለን ፍጥጥ ብለን አባ ሞኘ እንግዲህ ከመጣ እንዴት አደረጋለሁ አልሰረኩ አልቀጠፍኩ ያልገደልኩ እኔ ስተት የለኝም እርሱ ያው ያውቃል የሰማ መላክ የዚ ላይ መረክ አገልግሎት የሳይጓደል እያስተማርን እየሰበክን እየጠመቅን እንዲ ዝም ብለን እንዲ ስንል እግዚአብሔር ያው አሳለፈው ቀኑን ይህ ቅዱስ ጳውሎስ ጾምና ጣፋጭ አንድ ወቴ ንግግር ቀልጥፈና ያለው ያዛም መምርሃዋሪያ ጳውሎስ በቅርጫት ወጦ ሄ ነው አንው ቀንን አይቶ ማስተላለፍ በስደት መኖር ጳውሎስ ሐለፈ በኋላ ወደ አገልግሎቱ ገባ የደማስቆ አገረ ገዢ ወታደሩን በትኖ እንዳሰዱት የይሁ ጋር በፈለጋ ሲለው በቅርጫት ወጦ ወደና ተመልሶ ገባ አርጎ ህዝቤ ሆይ እንሆ ህድ ወደ ቤት ግባ ይላልና ኢሳያስ ምራፍ 26 ቁጥር 20 ላይ ወደ ቤት ግባ ደጅህንም በስተኋላ ዝጋ የእግዚአብሔር ቁጣ እስኪያልፍ ድረስ በዛ ተቀመጥ ይላል መዛፉንም ያዝዝ እኮ መደበቂ ተገኝ መሸሸጊ ወጣ ብሎ ቀንን ማሳለፍ ነውና ርሳችን የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ አምስት ቁጥር ስምንት ላይ በስደት መኖር ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን ስላደመጣችሁኝ አመሰግናለሁ